ሰላም ጤና ይስጥልኝ የዩቲዩብ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮዬ ሁለት አይነት በጣም ቆንጆና ጤናማ ኪቶ ፍሬንድሊ ግሉተን ፍሪ የሆነ በቸኮሌትና በፓፓያ ምርጥ አይስክሪም አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ቪዲዮውን አይታችሁ ከወደዳችሁት ላይክ፣ ኮሜንት እና ሼር አድርጉት። አመሰግናለሁ። ፓፓዮን በደንብ አጥቤና አነሳ አነሳ አድርጌ ቆራርጬ ለአይስክሪሙ አንድ ኩባያ አጠቀማለሁ። የፓፓዮን አይስክሪም ለመስራት የተጠቀምኩት አንድ ኩባያ በትንንሹ ቆራርጬ ካዘጋጀሁት ፓፓያ፣ አንድ ኩባያ ሄቪ ክሬም፣ አንድ ከግማሽ የሾርባ ማንኪያ ስኳርና ለሽታ ትንሽ ቫኒላ አስገባለሁ። በማቀላቀልበት እቃ ውስጥ አንድ ኩባያ ሄቪ ክሬም አስገባለሁ። ኩባያው የግማሽ ኩባያ መስፈሪያ ስለሆነ ሁለቴ ነው ማደርገው። የምጠቀመው ስኳር ይሄ ነው፣ ኪቶ ፍሬንድሊ ግሉተን ፍሪ ነው። አንድ ከግማሽ የሾርባ ማንኪያ ከስኳሩ አስገባለሁ። ስኳሩ ደቀቅ ያለ ነው። ለሽታ ትንሽ ቫኒላ ጠብ ጠብ አድርጌ አስገባለሁ። በማሽን እያዋሃድኩ ለሁለት ደቂቃ አቀላቅላቸዋለሁ። ዘመኑ የኪቶ እና የግሉተን ፍሪ ስለሆነ ከእነሱ ጋር መጣበቅ ይሻለናል። ለጤናችንም በጣም ጥሩ ነው። ጣዕሙም በጣም ቆንጆ ነው። የአይስክሪሙ ክሬም ቆንጆ ሆኗል። በትንንሹ ቆራርጬ ያዘጋጀሁትን ፓፓያ አስገባና በስፓችላ አቀላቅላቸዋለሁ። አይስክሪሙን በጃር ውስጥ ነው ማደርገው። ከዶላር ትሪ ነው የገዛሁት። መግዛት ከፈለጋችሁ እዛ ታገኙታላችሁ። አይስክሪሙን ፍሪዘር ውስጥ ከሁለት እስከ አራት ሰዓት ብቻ ነው የምናቆየው። ከዛ በላይ ካቆየ ነው ፓፓዮ ስላልተፈጨ ወደ አይስነት ተቀይሮ ለማውጣት በጣም ነው የሚያስቸግረን። ፓፓዮን ፈጭታችሁ የምታስገቡት ከሆነ ግን እንደ ማንኛውም አይስክሪም ፍሪዘር ውስጥ ማቆየት እንችላለን። የቸኮሌቱን አይስክሪም ሰራለሁ። እየተጠቀምኩት አንድ ኩባያ ሄቪ ክሬም፣ አንድ ሶስተኛ ኩባያ ጣፋጭ ካካዎ ፓውደር፣ አንድ የሾርባ ማንኪያ ስኳር፣ አንድ ሶስተኛ ኩባያ ሰሚ ቸኮሌት ትንንሹን እየተጠቀምኩት። በማቀላቀልበት እቃ ውስጥ አንድ ኩባያ ሄቪ ክሬም አደርጋለሁ። አንድ ሶስተኛ ኩባያ ጣፋጭ የካካዎ ፓውደር አደርጋለሁ። አንድ የሾርባ ማንኪያ ኪቶ ፍሬንድሊ የሆነው ስኳር አስገባለሁ። በማንኛውም ስኳር ወይም ባላችሁ ስኳር ተጠቅማችሁ መስራት ትችላላችሁ። በማሽን እያዋሃድኩ ለሁለት ደቂቃ አቀላቅላቸዋለሁ። አንድ ሶስተኛ ኩባያ ሰሚ ቸኮሌት አዘጋጅቻለሁ። ቸኮሌቱን አስገባና በስፓችላ አቀላቅዬ ወደ ማስቀመጥበት ጃር ውስጥ ገለብጣለሁ። ፍሪዘር ውስጥ ለአንድ ቀን አስቀምጠን አውጥተን መመገብ እንችላለን። ወይም ከአራት እስከ ስድስት ሰዓት ማስቀምጠን ጥንክር ማለቱን አይተን መመገብም እንችላለን። ሁለቱም አይስክሪሞች በጣም ቆንጆና ጤናማ ናቸው። ለልጆችም ይሆናሉ። ሰርታችሁ ሞክሯቸው፣ ትወዱታላችሁ።
አሰራሪን አይታችሁ ከወደዳችሁት ላይክ ኮሜንት እና ሼር አድርጉት። አስተያየት የቀካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።